everybody welcome ዛሬ ማሳያችሁ ዊንዶው ላይሰንስ ዊል ኤክስፐርት ሱን የሚለው ነው እነዚህን ስቴፖች ማየት ትችላላችሁ የመጀመሪያው ስቴፕ ነው ይሄ ታስክ ማናጀርን ከፍታለን ራይት ክሊክ አድርገን ማለት ነው እንትላችን ላይ ኮምፒውተራችን ላይ ታስክ ማናጀር ከከፈትን በኋላ ዊንዶው ኤክስፕሎረርን እንፈልጋለን ወይም ፕሮሰስ ላይ ወይም ሰርቪስ ላይ ማለት ነው እንዲሁ ባይ ዲፎልት ካልመጣልን ባዶ ከሆነብን ከስር ላይ ሞር ቪውስ ኦር ሞር ታስክስ የሚለው ላይ ክሊክ እናደርግና ዊንዶውስ ኤክስፕሎረር የሚለውን እንፈልጋለን ማለት ነው እሱን ፈልገን ካገኘን በኋላ ሪስታርት ነው የምናደርገው ፈልገን ካገኘን በኋላ እሱን ክሊክ አድርገን ሪስታርት እንላለን ይሄን ሪስታርት ካደረግን በኋላ ስታርት ላይ ሄደን ራይት ክሊክ በማድረግ ኮማንድ ፕሮምፕት ራን አስ አድሚን እንለዋለን ኮማንድ ፕሮምፕት ራን አስ አድሚኒስትሬተርን ከፍታለን ኮማንድ ፕሮምፕት ከከፈትን በኋላ እዚህ ላይ እንጽፋላችሁ slmgr ስፔስ የማይነስ ምልክት እና rearm rearm ብለን እንጽፋለን እሱን ከጻፍን በኋላ ኢንተር እንለዋለን ኢንተር ስንለው ሰክሰስፉሊ ኢሜል ሜሴጅ ይመጣልናል እሱን ኦኬ እንልና ኮምፒውተራችን ሪስታርት እናደርጋለን ሁለተኛው ሜተድ ይሄን ሪስታርት ካደረግን በኋላ ካልተስተካከለልን ነው ሁለተኛውን መንገድ የምንሄደው ማለት ነው ወይም ስቴፕ 2 የምንሄደው ሜተድ 2 የምንሰራው የመጀመሪያው ስቴፕ ካልሰራልን ይሄኛውን ስቴፕ እናደርጋለን ይሄ ሪሊ ፊክስ ስለሚያደርግልን ማለት ነው ሁለተኛው ስቴፕ ምንድነው የምናደርገው ስታርት ላይ ራይት ክሊክ አድርገን ራን የሚለውን እንከፍታለን ወይም ዊንዶውስ አይከን ፕላስ አር ብለን ራን እንከፍታለን እሱን ከከፈትን በኋላ gpedit.msc ብለን እንጽፋለን እሱን ኦኬ ብለን እንከፍታለን እሱን ኦኬ ብለን ከከፈትን በኋላ ኮምፒውተር ኮንፊግሬሽን ይከፍትልናል ኮምፒውተር ኮንፊግሬሽን ላይ ምንድነው የምናደርገው አድሚኒስትሬቲቭ ቴምፕሌትስ የሚለው ከኮምፒውተር ኮንፊግሬሽን ስር ላይ ከታች ዩዘር ኮንፊግሬሽን የሚላለ እኛ ግን ኮምፒውተር ኮንፊግሬሽን ከሚለው ስር ያለው ነው የምንመርጠው ዊንዶውስ ቴምፕሌት ከዛ ዊንዶውስ ኮምፖነንት የሚለውን እንከፍታለን ዊንዶው ኮምፖነንትን ከከፈትን በኋላ የምታዩት ዝርዝር ይመጣልና ከዚህ ከዝርዝሩ ውስጥ ደግሞ ምንድነው የምናደርገው ዊንዶውስ አፕዴት እንመርጣለን ዊንዶውስ አፕዴት ከመረጥን በኋላ ይሄ የምታዩት ይመጣልና ከዛ በኋላ ኖ አውቶ ሪስታርት የሚለውን ክሊክ እና ራይት ክሊክ እናደርግና ኤዲት እንለዋለን ኤዲት ይሄን ኤዲት ካልን በኋላ ኖት ኮንፊገርድ የሚል ነው የነበረው ምንድነው የምናደርገውኛ enabled እናደርጋለን ማለት enable እናደርግና apply እንላለን apply then then okay አሁንም ኮምፒውተራችን ድጋሚ ሪስታርት እናደርጋለን ይሄ ሪሊ ፊክስ ያደርግልና ኮምፒውተራችን ስለተመለከታችሁ አመሰግናለሁ አዲስ የሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ በሌላ ጊዜ በሌላ ቪዲዮ እንገናኛለን ቻው